ግናለው ተስፋ የህይወት ሲስተም ፋስ ነው። ማንኛውም ነፍስ ያለው እውቀት፣ ፍቃድ፣ ስሜት ያለው መንፈስ ያለው ፍጥረት ከሌላው ፍጥረት የሚለይበት ትልቁ አንደኛው ልዩነት ተስፋ ነው። ነገን በተሻለ መልኩ የማየት አቅም ነው ተስፋ። ሰው ብር ቢያጣ ሊኖር ይችላል። ሰው መኖሪያ ቤት ሳይኖረው ሊኖር ይችላል። የተወሰነ አሞትም ሊኖር ይችላል። ግን ተስፋ ካጣ በፍጹም የመኖር እድሉ የምንመነ የሚሄደው። ስለዚህ ለሰው ልጅ እጅግ በጣም መሰረታዊ ከሚባሉት ነገሮች አንዱ ተስፋ ነው። ተስፋ ደግሞ የሚጀምረው አንድ ሰው ስለ ራሱ ባለው ግላዊ መረዳት ከማንነት ነው የሚነስ። ሰው ተስፋ ሊኖረውም ተስፋ ሊያጣም የሚችለው ስለ ራሱ ካለው መረዳት ነው። ስለ ራሱ ያለው መረዳት ምን አይነት ነው ከሚለው ነው። ብዙ ጊዜ ሰዎች ራሳቸውን የሚገልጡበት መንገድ የተሳሳተ ነው። ለምሳሌ ዶክተር አንተ ማነህ ሲባሉ ዶክተር ነኝ ይላሉ፣ ኢንጂነር ነኝ፣ ነጋዴ ነኝ፣ ሀብታም ነኝ፣ ደሃ ነኝ ይላሉ። ፕሮፌሽናቸውን፣ ስራቸውን የማንነታቸው መገለጫ ያደርጋሉ። ከዚህ የተነሳ ያገኙትን ሲያጡ ተስፋ ያጣሉ። ስለዚህ ተስፋ አንድ ሰው ሊኖረውም ተስፋ ሊያጣ የሚችለው ስለ ራሱ ካለው ግንዛቤ ነው። ለምሳሌ መጽሐፍ ቅዱስ ላይ አንድ ሰው ማንሳት እንችላለን። ዳዊት፣ ንጉስ ዳዊት። ንጉስ ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ነፍሴም ይሄንን እጅግ ታውቀዋለች። ይሄንን ያለው ዳዊት ግሩም ነኝ ያለው ዳዊት እረኛ ነው። ዶክተር አይደለም፣ ኢንጂነር አይደለም፣ ባለ ሀብት አይደለም፣ ባለስልጣን አይደለም። አንድ ምስኪን ትንሽ እረኛ ልጅ ግሩም ነኝ ሲል እሺ አመሰግናለሁ። በዛን ወቅት ግሩም ነኝ፣ ድንቅ ነኝ፣ ነፍሴም ይሄን ታውቀዋለች ብሎ ሲል በዛን ወቅት የሚቆጠር የኔ ብሎ የሚለው ነገር የለው። እረኛ የሆነ የራሱ ነገር የሌለው ልጅ ስለ ራሱ ያለው አመለካከት ግሩምና ድንቅ ሆኖ እንደተፈጠረ እግዚአብሔር ትኩረት ሰጥቶት ጊዜ ወስዶበት ሰውን እንዳበጀው ከዳዊት ንግግር ትመለከቻለሽ። ከዚህ ነው እንግዲህ የሚመነጨው። ሰው ውስጣዊነት ላይ ትኩረት ሲያደርግ በውጪ በሚገጥመው በሚያጣው በሚያገኘው ነገር ምክንያት ተስፋ ያጣ። በመሰረቱ ተስፋ መቁረጥ የትኛውም ሰው ኤክስፒሪየንስ የሚያደርገው የሚያየው በህይወቱ የሚከሰት ነገር ነው። እና ለምሳሌ እኔን ብጠይቅኝ እኔ ተስፋ የቆረጥኩት በተስፋ መቁረጥ ላይ ነው። ተስፋ የቆረጥኩት በራሱ ተስፋ መቁረጥ ላይ ተስፋ ቆርጫለሁ። በፍጹም ወይ እንቀጥላለን ወይ ደግሞ እንቀጥላለን ነው እንጂ የምለው የመቆም ወደኋላ የመቅረት ወድቆ የመቅረት ምናምን በፍጹም እንደዛ አስቤም አይቼም አላቅም። ስለ ራሴ እንደዛ ምለው ያገኘው ሰሞን አይደለም፣ የሞላልኝ በወዳጅ የተከበብኩ ሰሞን አይደለም። ወዳጅ አጥቼም ገንዘብ አጥቼም እያለ የመቀጠል ነገር በውስጥ ያለ ሁል ጊዜ ነው። እና ተስፋ ማድረግም ተስፋ መቁረጥም የሚነሳው ሰው ለራሱ ካለው ግላዊ አመለካከት መሰረቱ። ተስፋ መቁረጥ በሆነ መንገድሽ ላይ የገጠመሽ እንቅፋት የሚፈጥርብሽ ስሜት ነው። አስበሽ ያሰብሽው ሳይሆን ያላሰብሽው በህይወትሽ ሲሆን የሚፈጠርብሽ ስሜት ነው ተስፋ መቁረጥ። ስለዚህ በመጀመሪያ ነገር እኔ ከሌለኝ ይልቅ ያለኝ ይበልጣል። ማንም ሰው ወደዚህ ምድር ሲመጣ ባዶ ሆኖ አልመጣም። ለሰው ልጅ የመነሻ ሀብቱ ማንነቱ ነው። ማንነትን የሚያክል ትልቅ የተስፋ ምንጭ የለም። ለዛ ነው ስለ ተስፋ ሳስብ ሁልጊዜ ወደ ማንነት የሚሄደው። በአጋጣሚ የመጣ ሰው የለም፣ እንደ ድል ሆኖ የመጣ ሰው የለም። ወደዚህ ምድር ሰውን የሚያክል ትልቅ አቅም ያለው ፍጥረት በዚህ ምድር የለም። ወድቆ መነሳት የሚችል ትልቅ አቅም ያለው ፍጥረት በምድር ላይ የለም። ቴክኖሎጂው ዓለም የደረሰችበት ስልጣኔ ማለት ሰው ነው። ሁሉም እንግዲህ እንደ መክሊቱ ይለያያል እንጂ ባዶ የሆነ ፍጥረት የለም። ለዚህ ነው ማንም ሰው በራሱ በግሉ የሚኖረው ተስፋ ባዶ ተስፋ አይደለም። እኛ አገር ብዙ ወጣቶች ተስፋ የሚቆርጡት ለመሰለሽ መጀመር የሚፈልጉት ከላይ ነው። ከላይ የሚጀመር ስራ ደግሞ መቃብር ቁፋሮ ብቻ ነው። ከመቃብር መቆፈር በስተቀር ሁሉም ስራ ከታች ነው የሚጀምረው። አይሮፕላን ማብረር የሚማር አንድ የተማረ ካፒቴን ተምሮ ሲጨርስ ዋናውን ትልቁን ኤርክራፍት አይደለም የሚያበረው፣ ትንሹ ላይ ረዳት ሆኖ ነው የሚጀምረው። ከዛ እያደገ ሲሄድ የሚቀጥለውም ረዳት፣ የሚቀጥለውም ረዳት፣ ዴን ሲጨርስ የታች ያለው ዋና አብራሪ ሆኖ ነው የሚቀጥለው። ስለዚህ እንደዚህ ውጣ ውረዶቹ የምታልፊባቸው መንገዶች የበለጠ ስትሮንግ እንድትሆኚ የበለጠ ስኬታማ እንድትሆኚ ነው የሚያደርጉት። ለምሳሌ ሰዎች ሲወድቁ ተስፋ ይቆርጣሉ፣ ሲያጡ ተስፋ ይቆርጣሉ፣ ሲከስሩ ተስፋ ይቆርጣሉ። ለዛ ነው ተስፋቸውን ከውጫዊ ማንነት ጋር ያስተሳሰሩ የሰፉ ሰዎች ብዬ አልኩሽ። አንድ ሰው ወደቀ የሚባለው ራሱን ሳይሆን ሲቀር ነው ወደቀ ሊባል የሚችለው። በመሰረቱ እኔ የትኛውም ውጫዊ ግፊት ገፍቶ አይጥለኝም።
ውጫዊ ግፊት ፍጥነቴን ወይም ጉልበቴን ሊጨምር ይችላል እንጂ ሊጥለኝ አይችልም። እኔ ሊጥለኝ የሚችለው በውስጤ ያለ ተቃርኖ ነው። መውደቅም መነሳትም እኔ ውስጥ ነው። ማግኘትም ማጣትም ያለው እኔ ውስጥ። የተገነባሽበት ማንነት፣ የመጣሽበት ማንነት ይወስነዋል። ትችላለህ ማድረግ፣ ማለፍ፣ መሻገር፣ ወደ ድል መምጣት፣ ወደ ከፍታ መውጣት ትችላለህ የሚለው እንዴት አገኘሁ ላልሽኝ ነገር ያገኘሁት ልክ ይሄ አትችልም ያለኝ ነገር አትችልም ያለኝ አካል ምን አስቦ ነው አትችልም ያለኝ ብዬ ስጠይቅ ነው ያገኘሁት። ከኔ በላይ ባይ ዘ ዌይ ከኔ በላይ ተቃራኒዎቼ እኔ ያለኝን አቅም በደንብ ያውቃሉ። ከመሬት ተነስቶ አይደለማ ተግዳሮቱ። መጀመሪያም ተግዳሮቱ እኔ ጋር ተግዳሮት ለመሆን አስቀድሞ ማንን ቢጋፈጥ ሊያዋጣው እንደሚችል ያውቃል። አቅም የሌለውን ሰው አይፈትንም። እንደምችል እውቀቱን ያገኘሁት አትችልም ካለኝ ነው። ካደግኩበት ከትንሽነት ጀምሮ የመጣሁባቸው መንገዶች በጠቅላላ እንደማልችል ነው የሚነግሩኝ። ስለዚህ እነዛ ነገሮች እንደምችል ነገሩኝ ማለት ነው። በተቃራኒው ነው እኔ የምሰማው ሁልጊዜ። በመሰረቱ ልጅ ሰይጣን ከሰማይ ሲወረወር ወደ ምድር ሲጣል እንደዚህ ተዘቅዝቆ ነው የተጣለው። ስለዚህ የትኛውም ነገር ሲያይ በተገለበጠ ምስል ነው የሚያየው። ስለዚህ ጠላትሽ ሁልጊዜ በተገለበጠ ነገር ሲነግርሽ ትሞቻለሽ ካለሽ በቃ እንደዚህ ተገልብጦ ነው ማለት ነው። አንቺ አስተካክለሽ ስታዩ ትኖሪያለሽ ነው ማለት ነው። ለዛ ነው እኔ እንደምችል የገባኝ እና ያወቅኩት አትችልም ካለኝ አካል። አዎ እንግዲህ እንደዚህ አይነት ስሜት ሲመጣ ማሸነፍ የሚቻለው ወደ ሰሪሽ በመዞር ነው። የትኛውም ነገር ለምሳሌ መጽሐፍ ካለ ጸሐፊ አለ አይደል? ስዕል ካለ ሰዓሊ አለ፣ ወንበር ካለ አናጺ አለ። እነዚህ ነገሮች ሰሪ ያላቸው ማለት ነው። እኔም ሰሪ ያለኝ እኮ ያመጣኝ አምላክ አለ። የፈጠረኝ አምላክ ደግሞ የሰጠኝ ማኑዋል አለ፣ ያ መጽሐፍ ቅዱስ ይባላል። ስለዚህ ውስጤ አትችልም ብሎ ሲለኝ ይሄ አለመቻል በትክክል የኔ ፈጣሪ ሀሳብ ውስጥ አለ ወይ? የኔ ማኑዋል ደግሞ የሚለው የወደቀን ቢሆን ይነሳል፣ የሳተን ቢሆን ይመለሳል ነው። የኔ ማኑዋል የሚነግረኝ ለደረቀ ነገር ተስፋ አለው ነው። ዛፍ እንኳን ቢቆረጥ ስሩ እንኳን በአፈር ውስጥ ቢሞት ከውሃ ሽታ የተነሳ ሊያቆጠቁጥ ተስፋ አለው ነው የሚለው። ስለዚህ ከትምህርት ቤት ልቆረጥ ይችላል፣ ከስራ ቦታ ልቆረጥ ይችላሉ፣ ከትዳሬ ልቆረጥ ይችላሉ፣ ከጓደኞቼ መካከል ልቆረጥ ይችላሉ። ያ ማለት ግን በዛ አቅጣጫ ከአሁን በኋላ አላፈራም፣ ህይወቴ አክትሟል ማለት አይደለም። ከውስጥሽ የተስፋ መቁረጥ ስሜት በሚሰማሽ ጊዜ በቀጥታ ሄደሽ ወደ ሰሪሽ፣ ከራስሽ ወደ አምላክሽ ፊትሽን ማዞር ተስፋሽ እንዲለመልም እንዲያቆጠቁጥ ትልቅ በር ነው። በመሰረቱ እኔ ተስፋ የቆረጥኩ ድሃ ስለሆንኩ ቤተሰቦቼ ምስኪን ስለሆኑ የሚያግዘኝ ስለሌለ ነው ምናምን የሚሉ ሰዎች አሉ። በጣም ይገርምሽ፣ በዓለም ላይ ለመኖር ምቹ ከሚባሉ ሀገር አንዷ ሜልበርን ነች፣ የአውስትራሊያ ከተማ። ግን በጣም ብዙ ሰዎች ራሳቸውን በዓለም የሚያጠፉባትም ከተማ እሷ ነች። ትልቁ በዓለም ላይ ትልቁ ውድቀት የመኖሪያ ምክንያት ማጣት ነው። በህይወት የመኖር ምክንያት ማጣት ነው። በህይወት የመኖር ምክንያት ገንዘብ ሊሆን አይችልም፣ ዝና ሊሆን አይችልም፣ ስራ ሊሆን አይችልም። በህይወት የመኖር ምክንያት ተስፋ ነው። ያ ተስፋ ደግሞ ከማንነት ነው። እንደገና በአዲስ መልኩ ራሳቸውን ለማስቀጠል ተስፋቸው በውስጣቸው እንዲያለመልም መጀመሪያ ስለ ራሳቸው ያላቸውን መረዳት ያስተካክሉ ነው ምለው። እኔ ማንም ሰው ዶክተር ከመሆኑ በፊት ማሙሽ ሚሚ ነበር። ስለዚህ አሁን ያለኝ ሁኔታ እኔን አይገልጥም። ስለዚህ ዛሬ ጭቃ ነክቶሽ ወድቀሽ ተበላሽቶብሽ በብቸኝነት ውስጥ ነሽ ማለት ያ የከበበሽ የገባሽበት ሁኔታ የአንቺ ማንነት መገለጫ አድርገሽ ለምን ትወስጃለሽ? በመጀመሪያ ከተስፋ መቁረጥ ስሜት እንዲወጡ ከፈለጉ ሁኔታዎችን ማንነታቸው አድርገው ከመቁጠርና ከመጥራት መላቀቅ አለባቸው። እኔ ኖሬበታለሁ። ለምሳሌ ለልጄ ወተት መግዛት አቅቶኝ ያውቃል። ለምሳሌ በጣም አንድ ጊዜ የከበደኝ ጊዜ በህይወቴ በጣም ብዙ ያሳለፍኩባቸው ጊዜያቶች አሉ። በመሰረቱ እኔ ከወፍጮ ቤት የበቆሎ ወፍጮ ቤት ጥራጊ የበቆሎ እብቅ ምናምን እሱን በአህያ ጋሪ ጭኜ አተላ ገዝቼ ለከብቶች እየፈተፈትኩ ኖሬያለሁ። ከዩኒቨርሲቲ ከተመረቅኩ በኋላ ከመስጠት ወደ መቀበል ወርጃለሁ። በራሴ ቤት ከመኖር በኪራይ ቤት ወደ መኖር ወርጃለሁኝ። በራሴ መኪና ከመሄድ በእግሬ ወደ መሄድ ወርጃለሁኝ። በመሰረቱ አንድ ሰው ተስፋ አለው ማለት በገባበት ሁኔታ አያፍርም ማለት ነው። ተስፋ የቆረጠ ሰው መገለጫው በገባበት ሁኔታ ያፍራል። ለምሳሌ መኪና ነበረው ከሸጠው የታለ ስትይው አከራይቸው ነው ይላል። እኔ እነዚህ ነገሮች በፍጹም ሊያሳፍሩኝ አይችሉም። በእግር መሄድ ምንድን ነው የሚያሳፍረው? እሺ የሚያሳፍረው ማንነትን ማጣት ነው የሚያሳፍረው እንጂ ሌላ ምንም። የሚያሳፍረው ኃጢአት ነው፣ አመፃ ነው የሚያሳፍረው። እነዚህ ነገሮች ሊያሳፍሩ በፍጹም አይችሉም። እና እኔ ኖሬዋለሁኝ፣ ያኔ ተስፋ አልቆረጥም በፍጹም። እንደውም አንዳንድ ወዳጆቼ ነግራቸው ነበረ፣ ለሚቀጥለው 20 ዓመት ኢትዮጵያ እኔን ትሰማኛለች እላቸዋል። አንዳንድ ሰዎች ያላቅሱሻል ወይኔ ያለቀልሽ ምናምን የሚሉት እኔ እንደዚ አይነት የሚያላቅሱኝ ሰዎች ጋር አልቀመጥም። ተራውሎ የለኝም።
እልፍ የሚያዩ ነገሮች እልፍ የሚያዩ አካላት ነው የምሰማው። ለምሳሌ ሰርቪስ ተልስታሎን የሚባለውን ሰውዬ ወይም ራምቦ ወይም ሬምቦ የሚሉትን ሰውዬ ይሁ እሱ ቸግሮት ውሻውን ሸጧል። ኒውዮርክ ባስ ስቴሽን ውስጥ ተኝቷል። የሚስቱን ጌጣጌጥ አውጥቶ ሸጦ ያቃል። ዛሬ በጣም ሂዝ ሚሊየነር። የትኛውንም የሚያህል ቢቸግርሽ እንደገና መነሳት ይቻላል። ለምሳሌ መገፋትን፣ መጠላትን፣ አለመወደድን፣ ተቃውሞን በትክክል በህይወቴ አልፌበታለሁ። እና ያም ሆኖ ግን የሚታየኝ ነገር አለ። ምክንያቱም የሚታየኝ ነገር እኔ ውስጥ ነው ያለው።